ልጅ ያለሽ አለማሽም ወንዝ ያለሽ አለማሽም ውለታሽስ የውነ ወይ ሀገሬ ሳጣሾይ ሀገሬ ሀሳብ ያጣሾይ መለያየት ሞት ነው ለተዋደደ ሰው። First off, my name is Joy Ruth. Okay. I'm coming from Awasa City. Oh my god! Wow! Does you can English language? No, I can't. Okay. እኔ በአዋሳ ዩኒቨርሲቲ አምስተኛ ዓመት ሃይድሮሊክስ ኤንድ ዋተር ሪሶርስ ኢንጂነሪንግ ተማሪ ነኝ። የምዱ አበበ እባላለሁ። የአምስተኛ ዓመት ኢንጂነሪንግ ተማሪ ነኝ። መልካም እባላለሁ። የአይቲ ፕሮፌሽናል ነኝ። አይሲቲ ዲፓርትመንት ነው ከበለ አማረ። አሁን ስድስተኛ ዓመት ነው። ዩኒቨርሲቲ አሁን ጸጋ እባላለሁ። ዲፓርትመንት ማናጅመንት ሁለተኛ ዓመት ነው። ስሜ ቤቴክስ ተስፋ ይባላል። ዲፓርትመንት አራተኛ ዓመት ነው። ለታችን ደስተኛ First off, my name is Joy Ruth. Okay. I'm coming from Awasa City. Yeah, thank you. Does you can English language? No, I can't. Okay. So, when I see my email, I'll be able to get it. ከአዋሳ ነው ዩኒቨርሱ። ከአዋሳ ዩኒቨርስ ነው። እሺ። ዲፓርትመንት ኢኮኖሚክስ ነኝ። ኢኮኖሚክስ ስንተኛ ዓመት ተማሪ ነህ? ሁለተኛ። ሁለተኛ ዓመት ተማሪ ነህ። ቡርታል እንትን በሚባሉ በባል ሀገሩ አይደል የድምፅ ውድድር ላይ ተወዳደርኩ። ያው እንግዲህ በውድድር ላይ ነው። ውድድር ላይ ነው እንግዲህ። አንተ ተወዳዳሪ ነህ እንግዲህ፣ ለወደፊቱ እንጠብቅሃለን። አንደኛው ሲክብሽ አንዱ ያፈርስሻል፣ አንዱ ሲያሳድግሽ አንዱ ይዘርፍሻል፣ አንዱ ሲሞትልሽ ደሞ አንድ ሹምብሻል። ምንድነው ነገሩ ጥሩ ያልበቀለብሽ? ምንድነው ነገሩ ዘር ያልበቀለብሽ? አንቺ ደሀገሬ እናቴ እስኪ ማን ያስብሽ? እስኪ ከራሴ ልጀምሮ ቀሳ ምን ሰራው ለሀገሬ ልጠየቅ ልነሳ። እስኪ ሁላችን ያብከን ክን ይቆጭን ከረሃብ ስደት ሌላ ታሪክ አቆይን። አገና አገር ማለት ትርጉም አልገባንም። የባንዲራ ኩራት ውሎ አልተረዳንም። እንደ ታሪካችን እንደ ጥንት ቀደምቱ ለአንድነት እንጣር ወገኖቼ በርቱ። ልጅ ያለሽ አለማሽም
ወንዝ ያለሽ አለማሽም ውለታሽ ሲሆነ ወይ ሀገሬ ሳጣሾይ ሀገሬ ሀሳብ ያጣሾይ ሀገሬ ልጅ አጣሾይ ሀገሬ ሳጣሾይ ሀገሬ ሀሳብ ያጣሾይ ሀገሬ ልጅ አጣሾይ። እንደዚህ ነው ያለን። በጣም የሚገርም የሚገርም ነው። በጣም ነው የምናመሰግነው። በጣም ደስ ይህን ምስል ድምፅ እንዴት ዝም ልትል ይቻላል? ሊተደብቀ ልትወጭ አልክ። ነገሮች ቀስ እያሉ ነው፣ ስቴፕ ባይ ስቴፕ ይሄዳሉ። ፈጣሪ ጋር ይስተካከላሉ። እዛ በጣም ደስ ይላል። ቆንጆ የሆነ ድምፅ ነው። የምር የሆነ ነገር ነው የተሰማኝ። ደስ ይላል። እና ምን ተስጦ አልክ? ተስጦ ለማለት ቢያስቸግረኝም ሙዚቃ ምናምን ደስ ይለኛል። ትሞክራለህ? መለያየት ሞት ነው ለተዋደደ ሰው፣ ስቃይ ነሰየኝ ደርሶብኝ ብቀምሰው፣ ስቃይ ነሰየኝ ደርሶብኝ ብቀምሰው፣ እንዋደድ ነበር ሰው እስኪ ቀናብን ስንለያይ ጊዜ ቀኑ ጨለመብን፣ ስንለያይ ጊዜ ቀኑ ጨለመብን። ይበቃ፣ ቆንጆ ነው። የድሮ ሙዚቃ ነው መሰለኝ። የጥላውን ደስ ይላል። አንድ ጥያቄዎች ደስ ይላል። ጣም የምር ይህን ታለንትን ግን ሁልጊዜ ብታሳድገው ቆንጆ ይመስለኛል አንተ። አዎ የሆነ ኦፖርቹኒቲ ስላልተፈጠረልኝ ነው እንጂ እኔም ብሰራ ደስ ይለኛል። ሀዋሳ ደግሞ እንደዚህ አይነት ነገር ብዙም ክፍት አርገች። አዎ ብያ ቦታው ነው ሀዋሳ ልብድቶ በየቦታ ሀዋሳ መቼ አትበያታ። ለዋኒ ደስ ይላል። ዘረ ጥያቄ ልለፍል። አባትና ልጅ በመንገድ ዳር እየሄዱ ድንገት የመኪና አደጋ ደረሰባቸው። አባት ኢሚዲየትሊ በዛው ሞተ። ልጅ ደግሞ አቅራቢያ በሚገኝ ሆስፒታል ልጅው ሄደ። ድንገት የሆስፒታሉ የተከበሩ ዶክተር ይህ ልጅ ልጄ ነው፣ ሰርጀሪ ማድረግ አልችልም አሉ እና የተከበሩ ዶክተሩ ማን ናቸው? የሞተው አባቱ ነው የሚሆኑ። አባትዬ ሞቶ የለ ኢሚዲየትሊ ሞቶ የለ እኮ። ታዲያ ልጄ ነው ካለ ወይ አባትዬው ምን ሽ ሰምተኛል ግን ጥያቄ ልጄ ነው አላክመውም አለ። ይሄ ልጅ የሆስፒታሉ የተከበሩ ዶክተር ናቸው። ይሄ ልጅ ልጄ ነው አላክመው የኔ ነው ወስደዋል አሉት። ማን ልጄ ነው አላክመው ማለት ማን ይባል ስሙ ነው ብቻ አባትዬው ሞቷል። ወዲያው ነው የሞተው። ልጅው ወደ ሆስፒታል ሄደ፣ በአቅራቢ የሚገኝ ሆስፒታል ሄደ። የሆስፒታሉ የተከበሩ ዶክተር ይህ ልጅ ልጄ ነው አላክመው ማለት ማን ይባላል? አባትየው ሞተ። አባትየው ከሞተ ልጁ እንዴት ሆስፒታል ሄደ? አባትየው ለቆ ትሪት ማድረግ የነበረበት ወይ አባቱን ነው? ኦኬ ልጅ ነው ልጁ። እሺ ወይ አባቱን ወደ ማት አላወቅ። ልጁ ልጄ ነው ካለ ያው ፈጣሪ ነው ሊሆን የሚችለው። ኦኬ ዶክተሩ ፈጣሪ ነው እርግጠኛ አለ። እርግጠኛ እንደዛ ይመስላል የሚሆነው ብዬ የማስበው እንደዛ ነው። አንተም ታስበው? አዎ። እሱ አባቱ ተነስቶ ከእንደገና ሄደ እንዴ ወይስ ይሄማ ልጄ ነው እንዴት ሰርጀሪ ያደርጋለሁ አለ? ማን? የተከበረው ዶክተሩ። ውጭ ምን እንግዲህ እስካሁን እኛ ከሞት ተነሳው ኢየሱስ ብቻ ነው የምናውቀው። ይሄ ሰውዬ ከእንደገና ከሞት ተነስቷል ማለት ነው ወይ? እንደ አላዛርም ሊነሳ ይችላል። እንደዛ ነገር ሊሆን ይችላል። ዶክተሩ እሱ ነው ራሱ ነው ሰውዬ። አባት ሆኖ የእሱ አባት ያለ ሆኖ የኔ ልጅ ነው ብሎ ሌላ ዶክተር የተላክለት ዋና እሱ ነው። ዶክተሩ ነው። አልሞተም ማለት ነው አባቱ? አባቱ ሞቷል። እሺ አሁን እንደገና የኔ ልጅ ነው ብሎ አባት የተደረገለት ስራ ማድረግ ይገባኛል ብሎ ኦኬ፣ እኔ እንደ አባት ሆናለሁ ነው የሚለው። አይ ግን እዚህ ጋር የሚለው አባቱ ነው፣ ይሄ የኔ ልጅ ነው።
ማለት የተከበረው ዶክተር ይሄ የኔ ልጅ ነው አለ። ስለዚህ አባቱ ካልሆነ እንግዲህ ምኑ ነው የሞተው? የት መጣው ነው እንደዚህ የሚለው? ታዳ ሞተው አለ የለም ጥያቄ መልስ አይደለም። መልስ አይደለም ትክክል አይደለም ማለት ነው። እሺ የተከበረው ዶክተሩ ራሱ ይመስለኛል። ዶክተሩ ራሱ ልጄ ነው ይሄ ልጅ ልጄ ነው አላደርግም አለ አሉ። እና ማን ናቸው የተከበሩ ዶክተሮች? የተከበሩ ዶክተሩ ዶክተር ነው። እሺ የተከበሩ ስለሆነ ነው ስለኛ እኮ የተከበሩ ዶክተር። ቀጥለ ወደ ሁለተኛው ጥያቄ እናልፋለን። ጦጣ፣ ድመት፣ ወፍ ናቸውና እኚህ ድመት፣ ጦጣ፣ ወፍ አንድ የዋርካ ዛፍ ላይ ያለውን ሙዝ ቀድሞ የሚወስደው ወደ ድርስ ያደርጉ ቀድሞ የሚወስደው ማን ወይስ ማን ናት? እንዲ ዋርካ ዛፍ ላይ ሙዝ እንዴት ይኖራል? ጦጣ ነቻ። ማናት? ጦጣ ናት። እርግጠኛ ነህ? የምር? አዎ፣ እሷ ዛፍ ላይ የመውጣት ፕሮባቢሊቲ ከነሱ ድመትም ትወጣ ነው። ድመትም ትወጣለች ትወጣለች። ወፍስ? ወፍም ተባለ። እርግጠኛ ነህ? ሰምተሃል? ግን ያገ ሰምቻለሁ። እርግጠኛ ነህ? ማን ነው? አረ ይካፈሉታል፣ በቃ ይካፈሉታል። ደስ ይላል። ቀድሞ የሚወስደው ማን? ወፍ። ለምን ልትጃልክ? ወፍ ነው። ሞክር አንተ። ወፍ ነው። እርግጠኛ ነህ? ወፍ ነው አይደለ? እንግዲህ ተመልካቾች ወፍ ብለዋል። ዋርካ ዛፍ ላይ ሙዝ አይወጣም። ዋርካ ዛፍ ላይ ሙዝ አይወጣም። አይወጣም ነው ወይ? ፍሩት አያፈራም። ዋርካ ዛፍ ምንድነው የሚያፈራ? ለዚህ ስም አለ ቆቀራ እንደዛ ነገር እንደዛ ነገር እንደዛ ቸኔ በኢትዮጵያ እና ዛፍ መውጣት ይችላል። ወጣ ያው የዛፉ ባለቤት እና ወፍ ደግሞ ትበራለች። እንግዲህ ምን ለማለት ነው? ያው ባጭሩ ጦጣ ብዬ ማለት ነው። ጦጣ ብላለች። ጦጣ ብለው መልሱታል። እንግዲህ ወፍ ነው የሚወስደው። እንዴት? ምክንያቱም ወፉ በደንብ ነው የሚበራ። ምክንያቱም ክንፍ አለው፣ ትልቅ ብልጥነት አለ። ኦኬ፣ ብልጥ ስለሆነ ወፏ ትቀድማለች። ክንፍም አለ፣ ወደ ላይ ቶሎ የሚወጣትም የሚችለው ወፍ ነው። እሺ፣ ጦጣውስ? አሁን ሙዝ ብዙ ጊዜ የጦጣ ምግብ ነው የሚባለው። እንዴት ታዲያ ምግቡን አሳልፎ ይሰጣል? ለምሳሌ ምክንያት ዋና አሁን እኛ ማግኘት ያለብኝ ነገር ወፉና ደመቱ እንትና ጦጣ ላይ ያለው ብልጥነት ማን ነው የሚበልጠው? ለምሳሌ አንድ ሰውና የፍጥነት ጉዳይ ነው። አዎ፣ የፍጥነት ጉዳይ። እሺ፣ ግን የዋርካ ዛፍ ላይ ነው ያልኩህ። አዎ እኮ። ታዲያ መውጣት ያለብህ ቅድሚያ ወፍ ነው። ታዲያ ዋርካ ዛፍ ላይ ሙዝ ይበቅላል? እንዴ ነው በቃጭ ያቀን። ያው ጦጣ ነች። ጦጣ ናት። እርግጠኛ ነህ? እርግጠኛ ነኝ። ለምን ወፏ ወፍ ትበር የለ? ያው ይከብዳታል ሙዝ። መቼስ ሙዝ የጦጣ ምግብ ስለሆነ ብቻ ሳይሆን አሁን ወፍ ሙዝ እንትን ላይክ እንደ ሙሉ በሙሉ ነው ጀስት ለመውሰድ በቃ ያለው የሚበቅለው ሙዝ ለመውሰድ። አዎ ያው ድመት ዋስሽ። ድመት አትወድም ሙዝ አትወድም። እርግጠኛ ነኝ። ቪጀቴሪያን አይደለችም። ከስጋ ውጪ ፍሩቴሪያን አይደለችም። እሷ አትፈልግም። ጦጣዋ ናት። ጦጣዋ ናት። ጦጣ ለምን ጦጣ ልትቻል? ያው ጦጣ ያስባል እንትን አንድ ስለማስብ እንትን መሬት ላይ ሆኖ ሊያ ይችላል። ኦኬ፣ ጦጣ ያስባል። ጦጣ ስለሚያስብ ነው መሬት ያስባል ማለት ነው። ከእነርሱ ስለምለይ ማለት ነው። ኦኬ፣ ከእነርሱ ከድመቷና ከወፏ ይለያል። ማሰብ ስለሚችል ነው። አይ ብዙ ማሰብ ሳይሆን አንተን መያዝም እንትን ስለሚመች ይዞ ለመያዝ ስለሚመች። ኦኬ።